ቀደም ብለን ቃል እንደ ገባ ነው የአቤከቤ ማስታወሻን የምንገልጥበት ሰዓትም አሁን ነው የአቤከቤ ማስታወሻን እናቀርባለን አቤከቤ በመስከረም ሰባት እንዲህ አለ ለሪዞርቱ ቤተሰቦች መሴ ዛሬ ላይ ወደ ጥበብ መፍለቂዋ ወሎ ሄጄ አንድ አንጋፋና ተወዳጅ አርቲስት ለመዘከር ወደድኩኝ ይላል አቤ ከቤ የተወለደው ጥር 23 ቀን በቀድሞ አጠራር በወሎ ጠቅላይ ግዛት በዋድላ ደላንታ ልዩ ስሙ ወይኮን አቦ በተባለ ስፍራ ነው እንደተወለደም እናቱ ሞገስ ብለው ነው ስም ያወጡለት ዕድሜው እድሜው ለትምህርት ሊደርስ አካባቢ ባለው የቄስ ትምህርት ገብቶ መማር ቻለ ቤተሰቡን በሰዓቱ ያላቸው ስለነበሩ ወደ ሌላ ቦታ በመውሰድ መንፈሳዊ ትምህርት እንዲማር አደረጉት እሱም ቅኔ አቋቋም ዝማሬ መዋሲት ጾመ ምዕራፍ ድጓ መማር ችሏል በአንድ ወቅት ከተማን ለማየትና ከመሻት የተነሳ ደሴ ጠፍቶ ይሄዳል ቤተሰብም ወዲያውኑ ተከታትለው ከደሴ መልሰው አመጡት ትንሽ ቆየት ብሎ ያ የሸፈተ ልብ አላርፍ ብሎ ባገኘው አጋጣሚ ቀጥታ አዲስ ሰበባ አዱ ግነት ጠፍቶ መጣ መሴ የዛሬ የዝክር እንግዳችን አንጋፋና ተወዳጅ ተዋናይ የዜማና የግጥም ደራሲ ሲራክ ታደሰ ሲሆን እናቱ ያወጡለት ሞገስ ቢሆንም በልጅነት ጊዜው የቀን ያስተማሪው ሲራክ ብለው ያወጡለት ስም ቋሚ ሆኖ መጠሪያ ሆነ ይላል አቤ እናቱን ከመውደዱ የተነሳ ያወጡለት ስም እንዳይረሳ ብሎ ሞገስ ብሎ ብሎ እጁ ላይ ተነቅሶታል መሴ ጋይ ሲራክ አዲስ አበባ ከመጣ በኋላ ሰው በሰው ወደ ምድር ጦር በመሄድ በግጥምና ዜማ ደራሲነት መቀጠር ቻለ ይህ የሆነውም በ1959 ዓ ም ነው በምድር ጦረ ሥራ በውትድርና ከመሰልጠኑም ሌላ በተቀጠረበት ሙያ ማለትም በግጥምና ዜማ በመድረስ ለድምፃዊ ታምራት ሞላ ማን ነበረ ቆንጆ ማን አይናማ ታዲያ ምን ያደርጋል ምሞታ አይቅርማ ሸፈራው ለአባይ በለጠ ለለገሰ ቀኖ ለጸዳለ ገብረ ማርያም ለድምፃዊ ኮነሬ ለማ ሰው አልማዝንቁ መሳይ ወርቅ ሥራ ውበትሽ ፀሐይ ነው የሚያበራ። ከምድር ጦር ውጪ ለጥላውን ገሰሰ ትንፋሼ ተቀርጾ ይቀመጥ ማልቀሻ ይኖ የሞት ኩለት ይኔ ማስታወሻ ላለማየ ሸቴ ለመልካሙ ተበጀ ረ መላመቱ ዘመደ ወዳጆቼ አይን አፋር ሆኛለሁ አይን አይቼ ለፍቅር አዲስ ነቃ ጥበብ የአሙሱን ፈረስ ለበዛ ወርቅ አስፋው ለጌራ ነቃ ጥበብና ለበርካቶች በርካታ ሙዚቃዎችን ሰጥቷል መሴ ከ1959 እስከ 1969 በምድር ጦር በመቶ ምኔም በመቶ ብር ደሞዝ ከሠራ በኋላ በ1969 ዓ ምት ብሔራዊ ትያትር በ330 3 ብር ደሞዝ ሊቀጠር ቻለ ብሔራዊ ትያትር ከገባ በኋላ የሎሬ ጸጋይ ገብረ መድን ሥራዎችን አሁ በስድስት ወር እናት አለም ጠኑ ከነጋሽ ገብረ ማርያም ሥራዎች ያዛውንቶች ክበብ ከጋሽ ተስፋ ያበበ ሥራዎች ውስጥ አምታታው በከተማ ከጋሽ ተስፋ የገሰሰ ሥራዎች ታድሶና በርካታ ተወኔዎቶችን ለመጫዎች ችሏል በተለይም በቴሌቪዥንና በሬዲዮ የተለያዩ ድራማዎችን የቪዲዮ ፊልሞችንም ተጫውቷል መሴ ጋይ ሲራቅ እናት አለም ጠኑ ቲያትር ሲጫወት የጃንሆይን ገጸ ባህሪ ነበር ተላብሶ የሚጫወተው እዛ ላይ በድምፅም በቁመትም ተሳክቶለት በደንብ ነበር የሰራው ይህን ቲያትር በአንድ ወቅት ፕሬዚዳንት መንግስቱ ኃይለማርያም ከተለያዩ ጄኔራሎች ጋር በመሆን ገብተው አይተውታል ብሏል አቤ ከቤ ተዋናዮች ተመልካች ሊሰናበቱ ሲመጡ ፕሬዚዳንት መንግስቱ ተዋናዮችን ተነስተው ሲጨብጡ ጃንዌን ሆኖ የሰራውን ጋይሲራክን ሳይጨብጡት አለፉ ምክንያቱም ተውኔቱን በደንብ ስለሰራው ስሜታቸውን አደፍርሶት ነበር ይላል መሴ ጋይሲራክ በጣም ተጫዋችና የደግነት ጥግ የተላበሰው ሰው ነበር በተለይ ብዙ ተዋናይን የሰካራምን ገጸ ባሪ ተጫውተዋል የጋሽ በጣም በጣም የሚለይና እውነተኛ ነበር የሚመስለው ጋሽ በአንድ ወቅት ጓደኞቹን ለባህል ቤቱ እንዲጋብዙ እንዲጋበዙ ይጠራቸዋል በኋላም ሰዓቱ ከመድረሱ በፊት ቤቱን ይዘጋና በሩ ላይ ለዛሬ በገንዘባችሁ ተዝናኑና ዋሉ በማለት በወረቀት ጽፎ ለጥፎ ተሰውሮባቸዋል ሲራክ ብዙ መስራትና መፍጠር በሚችልበት ወቅት የያዘው በሽታ ተመቅኝቶት ልክ በዛሬ ሁለት መስከረም ሰባት ቀን ሁለት ሺ አንድ ወደ ዘላለም ቤቱ ተሸኝቷል እንዘክረው ሰላምና ጤና ላለም ምዝ በሙሉ ይሁን ይላለሁ ብሎ አቤ ከቤ አንጋፋና ተወዳጅ ተዋናይ ይዚማና የግጥም ደራሲ ሲራክ ታደሰን ዘክሯል ከቤና ከቤ እናመሰግናለን